مسارتنا قديتا من دنو ليونتو كالن الصلاة ركننا واجبات عندمو الصلاة مسارتنا الصلاة واجب ويم قديتا من دنو ليونتو كالن ودفيتي مدال فاسألوا أهل الذكر إن كنتم لا تعلمون بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته بلفوت درسوج صفة الصلاة يزرزرا كويتنال أنه صلاة جوب التامن قبقى بهم يبال يدين مسارتنا ሶላተን ነብይ ሰለላሁ ዐለይሂ ወሰለም አንይ ሰግድ እንዳያችሁት ስገዱ ብለዋል እና ወበተቻለን ያክል ትክክለኛውን የነብይ ሰለላሁ ዐለይሂ ወሰለም አሰጋገድ ለመግለጽ ሞከረናል እየሞከረንም እንገኛለን ባለፈው መጨረሻ ደርሳችን ላይ ተሸሁድ ካበቃ አተህያቱ ካበቃ በኋላ ሶላተ አለ ነብይ ማውረድ ዋጅብ ግዴታ እንደሆነና የሶላት መሰረት እንደሆነ ያለ ሶላተ አለ ነብይ የተሰገደ ሶላት ጎደሎ እንደሆነ ተክሰናል ሆኖም ሳለ አንዳንድ አላዋቂዎች ነብይን የሚጠሉ ሰዎች አሉ። እኔ ወደ ሱና የሚጠሩ ሰዎችን ማስረጃ የሌለው ነገር አታድርጉ የሚሉ ሰዎችን በዳን የሚያስተነቅቁ ሰዎችን የነብይ ተላቶች ናቸው ነብይ ለሶላት አይወርዱም ለአኺሬ ሲባል እንሰማለን። አይደለም ነብይ ለሶላት አለማውረድ ነብዩ ለሶላት ሳይወረድ የተሰገደ ሶላት ሙሉ አይደለም ሁሉ ይላሉ አህለ ሱና ወልጀማዓ። ከዛ በኋላ ዱዓ ይደረጋል። ሶላት ላይ ከሶላት በኋላ ዱዓ መቅቡል ነው ማለትም የሚለው ሐዲስም ሶላትን ከመሰላመታችን በፊት የሚደረግ ዱዓ ነው ብለዋል ለሞች ብለና እዚህ መልኩ ዱዓ አድርጉ ሶላት የሚያበቃው السلام عليكم ورحمة الله السلام عليكم ورحمة الله ለማለት ነው ሁለት ተስሊማ ነው መደረግ ያለበት ተከክለኛው የዑለሞች አስተያየትም ይሄ ነው አንድ ተስሊማ አይበቃም አንዴ ብቻ ሰላም አለይኩም አይባልም ወደ ግራ ወደ ቀኝ በመጀመሪያ ሰላም አለይኩም ወራህመቱላህ ከዛም ወደ ቀኝ ሰላም አለይኩም ወራህመቱላህ ይባላል። የዛሬውን ደርሳችን በመናይበት ጊዜ የሶላት ሩክኖችን የሶላት ዋጅባትን እናይና ከዛም ከሶላት በኋላ የሚባሉ ድክሮችን ለመጥቀስ ለመግለጽ እንሞክራለን። ወልአርካኑል ቀውልየቱ ሚን አልመድኩራት እስካሁን ስለ ሶላት ሲፋ አሰጋገደ ስናወራ በንግግር የሚባሉ የሶላት መሰረቶች እንዳሉ በእንደዚሁ የሚተገበሩ የሶላት መሰረቶች አርካኖች እንዳሉ አካተን ዘላይ ተክሰናልና ወልአርካኑል ቀውልያ በአንደበት የሚባሉ ሩክኖች ወይም የሶላት መሰረቶች ምን አልመድኩራት እስካሁን ከተከሰናቸው ውስጥ አንደኛው ተክቢራቱ ለኢህራም የመክፈቻ ተክቢራ የሶላት ሩክን ነው መቼም መተው አይቻልም። ወቂራአቱል ፋቲሃ አላ ገይሪ ማእሙም ማእሙም ያልሆነ ሰውም ፋቲሃ መቅራት ግዴታው የሶላት ሩክን ነው። ፋቲሃን በተመለከተ በዑለሞች መሃል خلاف አለ። ማእሙም ሆኖ የሚሰግድ ሰው ፋቲሃን መቅራት ይወጅብበታል አይወጅብበትም የሚለው ላይ የተወሰኑ ዑለሞች የጀህር ሶላት ከሆነ ድምጽ ጮክ ተደርጎ የሚቀራባቸው ሶላቶች ላይ ኢማሙ የሚቀራውን ከሰማ መቅራት አይወጅብበትም ይላሉ። ሌሎች ደግሞ ድምጽ ጮክ ተደርጎ የሚሰገዱ ሶላቶች የሚሆኑ ማይሰገዱ ሶላቶች ኢማሙ የቀራው ይበቃዋል ይላሉ። ሌሎች ደግሞ በየትኛውም ሁኔታ ፋቲሃን ሳይቀራ የሰገደው ሶላት ሙሉ አይሆንም ይላሉ። ኺላፉ ጠንከርና ሰፋ ያለ ነው። لكن والله اعلم تنكروا من يوم صلاه لاي بيتنيوم هنيتا لاي فاتحان مقرات معمومم هونو اندزيو لبيتشام سجدو غديتا نو فاتحه مقرات علبت. والتشهد الاخير اندزيو يمجرشاو التحياتوم كصلاه ركنوچ يمدبالنا تشهد الاخيرا من يوم سو متو يلبت تشهد الاخيرا يمجرشوا التحياتهم كصلاه ركنوچ يمدبال كصلاه نازنوچ يمدبال والسلام اندزيو ما سلامتهم ሁለቱ تسليماوچم كصلاه ركنوچ ماዘናት يمدبالو وباقي افعالها يتقروا يصلاه درگيتوچ اركان فعليه تغباراوي اركانوچ ناتشو يتقروا يصلاه درگيتوچ تغباراوي የሶላት ሩክን ናቸው ማዕዘን ናቸው መሰረት ናቸው። ኢለ ተሸሁድ الاول የመጀመሪያው ተህያቱ ሲቀር فانه من واجبات الصلاه የመጀመሪያው ተህያቱ የሶላት መሰረት ወይም ሩክን ሳይሆን ሶላት ውስጥ የግድ መተግበር ያለበት መደረግ ያለበት ነገር እንጂ የሶላት ሩክን አይደለም።
መሰረትና ግዴታ ምንድን ነው ልዩነቱ ካለን የሶላት ሩክንና ዋጅባት ወይም ደግሞ የሶላት መሰረትና የሶላት ዋጅብ ወይም ግዴታ ምንድን ነው ልዩነቱ ካለን ወደፊት ይመጣል። ወተክቢራቱ ገይር ተክቢረት ልኢሕራም እንደዚሁ ከተክቢረት ልኢሕራም ውጪ ያሉ ተክቢራዎችም ዋጅብ ናቸው ግዴታ ናቸው ማዕዘን ወይም መሰረት ግን አይደሉም። ወቆሉ ሱብሃነ ረቢየል አዚም ፊ ሩኩዕ ሩኩዕ ላይም ሱብሃነ ረቢየል አዚም ማለት ዋጅብ ነው እንጂ መሰረት አይደለም። سبحان ربي الاعلى مره في السجود سجود است سبحان ربي الاعلى عندي مالت واجب نو انجي مسرت ادلم ورب اغفر لي بين السجدتين مره بهله سجودوچ محل رب اغفر لي رب اغفر لي عند غزي مالتم واجب انجي قديت ادلم وما زاد فهو مسنون كعند بلاي يالو رب اغفر لي لاي سنه نو سبحان ربي العظيم لاي سنان سبحان ربي الاعلى سنان وقول سمع الله لمن حمده سمع الله لمن حمده مالت للامام والمنفرد امام ميهون بتاون ميسجد سو واجب نو مسرت كن ادلم ربنا ولك الحمد للكل كلهم امام مهونو ميسجد ماموم مهونو ميسجد لبتاون ميسجد سو ربنا ولك الحمد مالت واجب نو مسرت كن ادلم فهذه الواجبات هو قديتانا معزن ليونتو مندنو يملون ملس زيهن ناقنيالن فهذه الواجبات تسقط بالسهو إنزي واجب قديتا يتوالو يتزرزرو نقروج تسقط بالسهو عند سو بمرسات بيتواتشو تشقر يلون ويجبرها سجود السهو يما كاكاشا نجرشا ليم يدرقو سجود السهو لتسجودوج يتقنو تال وكذا بالجهل بجهل النام عند سو بيتو بالما وكهم بيتو ችግር የለውም መጨረሻ ላይ የሚያደርጋቸው ሁለት ስጁዶች ስጁድ ሳሁ ማካካሻ ስጁድ በመርሳት ምክንያት የተፈጠረን ክፍተት ማሙያ ስጁድ ይጠግነዋል። ይህ ዋጅብን ከተወን ዋጅብ የተባሉ ግዴታ የተባሉ ነገሮችን ከተወን ዋጅብ እና ሩክን አለ ሶላት ውስጥ እንደዚሁ ሸርጥ አለ። ሸርጥ ማለት ሶላት ውስጥ ከመግባታችን በፊት መሟላት ያለባቸው ነገሮች ናቸው። ዋጅብና ሩክን ግን ሶላት ውስጥ ከገባንበት ሳይጀምሩ ከሶላት ውስጥ ከነውታ ከኛ ጋር አብሮ የሚቆዩ ናቸው። ሩክን የሚለው ከዋጅብ የበለጠ አንገብጋቢ የሆነ ጉዳይ ነው። ሶላቱ ራሱ ማለት ነው የጀርባ አጥንቱ ማለት ነው። ዋጅባት ውስጥ ለምሳሌ የመጀመሪያውን ተህያቱ ተቅሰናል። ስጁድ ላይ ሱብሃነ ረቢ አልአላ ማለት ነው። ሩኩዕ ላይ ሱብሃነ ረቢ አልአዚም ማለት ነው። በስጁድ መሃል ወለ ስጁዶች መሃል ቁጭ ስንል ረብ ግፍር ሊ ማለት ነው። ዋጅብ ነው ግዴታ ነው ብለናል። እነዚህና ሌሎችም ዋጅባቱ ሶላት ተብሎ የሚዘረዘሩ 9 ነገሮች ውስጥ የሚካተቱ ነገሮችን ረስቶ ወይም ባለማወቅ የተዋቸው ሰው ሶላቱ አይበላሽም። መጨረሻ ላይ ሁለት ስጁድ አድርጎ ስጁድ ሰህው አድርጎ ይጠግናቸዋል ይሟላል ሶላቱ። አውቆ ግን ከተወ እነዚህን ቸኩዬ ነው ሩክን አይደሉም መሰረት አይደሉም ተብሏል ችግር የለውም ብሎ የተወሰው ሶላቱ ይበላሻል። አልአርካን ማዕዘኖች ወይም ደግሞ የሶላት መሰረቶች ደግሞ ለምሳሌ ፋቲሃን መቅራት፣ የመጨረሻውን ተህያቱ ማለት፣ ስጁድ ማድረግ፣ ከስጁድ መነሳት፣ ሩኩዕ ማድረግ፣ ከሩኩዕ መነሳት ላተስቁጡ መቼም አይቀርም ሰህወን ረስተውን ቢተውት ولا جهلا بالماوكم بيتوت ولا عمدا هون بلون بيتوت ماشي ما يكرم صلاته يبلاش على السن بمتو ايه نو يا ركننا يا واجب فرقو والباقي زيك هون كتكسناچ وجه يالو درغيتوچ سننن سنناناچو اقوال بقال درجه يالو ميهونو وافعال متكبار درجه ميالو يهونو مكمل للصلاه صلاهن يميامالو نغروچ ناچو ዘላይ ዋጅብና ሩክንን የተወሰኑትን ተክሰዋል። ከዚህ ውጪ ያሉ ሶላት የሚያሟሉ ተወዳጅ ተግባርና ቃሎች ናቸው። ومن الاركان الطمأنينه في جميع اركانها ሶላት ውስጥ እጅግ በጣም አንገብጋቢ ከሚባሉ ሩክኖች ውስጥ አንዱ ጡማኒና ነው። እርጋታ መላበስ ሲሰግዱ ረጋ ብሎ ቀስ ብሎ መስገድ፣ ሩኩዕ ሲያደርጉ ቀስ ብሎ የተወሰነ ጊዜ ሩኩዕ ላይ መርጋት፣ ከሩኩዕ ተነስተውም ኢዕቲዳል ላይ ቀጥ ብሎ መቆም፣ سجود لم يدرق بتم غزي يتوسن غزي سجود لاي مرغات. انا ابي هريره ان النبي صلى الله عليه وسلم قال ابو هريره الله من كان سراچون ادلاچو ان النبي صلى الله عليه وسلم يمكتلون بلا واليلا اذا قمت الى الصلاه ود صلاه ستقوم مسجد ستفلق فاسبغ الوضوء وضوءهن اموالته استكاكله ادرك ثم استقبل القبلة كزام ود قبلة زورنا فكبر الله اكبر بلا النبي صلى الله عليه وسلم يهمند نياب اندبت يلم بميبال غزي كميتكسو ماسرجوچ محل اندو نو ثم قل نويت اصلي صلاه على لوت النبي صلى الله عليه وسلم ادخل قبل ازورنا الله اكبر بلا ثم اقرا ما تيسر معك من القران كزام يمتشلون قران قرا فاتحه قرا ثم اركع حتى تطمئن راكعا كزام ركوع لاي ركوع ادرك ركوع لاي رغا بلا عليه الصلاه والسلام
ሩኩዕህ ላይ ተስተካከል፣ ሩኩዕህን አሳምር፣ ተረጋጋ። ثم ارفع ከዛም حتى تعتدل قائما ከሩኩዕህ በመነሳት ቀጥ ብለህ ቁም፣ ረጋ ብለህ ተስተካክለህ ቁም። ثم اسجد سجود ادرك حتى تطمئن ساجدا ንዚህ ሩኩዕህ ላይ እስክትረጋ ድረስ ሙሉ በሙሉ ሩኩዕ ከወረድክ በኋላ ለተወሰነ ጊዜ مسكن مرقات يتدبك بها ثم ارفع حتى تطمئن جالسا كذلك ركوعه كسجوده تنسته قجب له ارقاهنم لتوسنك زي قجب له وديانو برقب له وديانو تملسه حتى ورد فزي ملكو يمين سكرن سو صلاة الله سبحانه وتعالى برحمته عين وعيوم فزي ملكو يمين سكرن سو الله برحمته عين وعيوم فتلي بتلي بسجودنا بركوع مهل سووشي جنقات شوال الله يعزن الله يا الله باروش سلاة دعام يكمسو تقيتي الله ወልዮች ካልሆኑ በስተቀር አላህ ከነሱ ያርገንና። ብዙ ጊዜ ሩኩዕ አድርገው ገና ከሩኩዓቸው ሙሉ በሙሉ ቀጥ ብለው ሳይቆሙ ወደ ስጁድ ይወርዳሉ። ስጁድ አድርገው አንደኛውን አና ብለው እንኳን ቁጭ ሳይሉ ወደ ሁለተኛው ስጁድ ይወርዳሉ። ላ ينظር الله الى رجل لا يقيم صلبه من الركوع حديث ላይ ባለው መሰረት ሩኩዕ አድርጎ ሲያበቃ ተነስተው ቀጥ ብሎ የማይቆምን ሰው አላህ Subhanahu Ta'ala ዞር ብሎ አያየውም ብለዋል። ይሄ እናቶችን አባቶችን አንዳንድ ሶላትን አህካም የማያቁ ወጣቶችንም ድረስ የሚያጠቃ ስተት ነው። ረጋ ማለት የግድ ነው። ከሶላት ሩክኖች መሰረቶች መሃል አንዱ እርጋታን መላበስ ነው። እርጋታን የተወሰው ሶላቱ ይበላሻል። ثم اسجد حتى تطمئن ساجدا عنده رجا بله سجود ادرك ثم افعل ذلك في صلاتك كلها كلهم صلاته لا انكسكاسوش لاي ارغاتان تلابس بلوتا وقال بليلان يحديثاتشو بلوالو صلوا كما رأيتموني أصلي انيس سجد اندائياتشوهن سجدوا بلوال انيس سجد اندائياتشوهن سجدوا بلوال النبي صلى الله عليه وسلم بمي سجدوا بثكزي رقابلو بأدب بسكينة يسجدوا نبه فإذا فرغ من صلاته حتى النبي صلى الله عليه وسلم سجود لاي هونو كسجود من نسات اندالباتشو زنغتونو انديسكي بالدرس እንደዚሁ ከስጁድ ተነስተው ቁጭ ብሎ ነበር። ቀጣይ ስጁድ መውረድ እንዳለባቸው ዘንግተው እዛ ወተህያቱ ቀጥለው ነው እንደስክባል ድረስ ይላሉ። وهكذا كان اصحابه رضوان الله عليهم اذن እርጋታ መላበስ ሰብር ማድረግ ግዴታ ነው። ከመልካም ስራዎች በተግባር ከሚፈጸም ከሚተገበሩ መልካም ስራዎች ሁሉ በላጭ ሶላት ናት። 10 ደቂቃ 15 ደቂቃ 20 ደቂቃ ቢያንስም ከሰባት እና ስድስት ደቂቃ ለሶላት ለንሰጥ ይገባናል። ኮሃላ እንደሚገረፍ ሰው ሶላትን ከመታመታ አድርጎ እስኪወጡ የሚጨንቅ ከሆነ ውስጥ ላይ በሽታ አለ ማለት ነው። فإذا فرغ من صلاته بزي ملكو صلاتن كاتناكك استغفر الله ثلاثا ሶስት ጊዜ استغفار ያደርግ استغفر الله ይበል يتمولاونا بلاچو استغفر الله العظيم ማለት ነው። አላህን ምህረት ጠይቃለሁ የላቀውን ጌታዬ፣ አላህን ምህረት ጠይቃለሁ የላቀውን ጌታዬ ማለት ነው። وقال كذلك يبل اللهم انت السلام ومنك السلام تباركت يا ذا الجلال والاكرام ይሄን ذكر يبل ጌታዬ ሆይ አንተ ሰላም ነህ እንዲሁ ሰላምም ካንተ ነው የላክ ጌታ ነህ የልቅናና የክብር እንዲሁ አንተን የሚታዘዙ ሰዎችን የምታከብር ጌታ ሆይ لا اله الا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا اله الا الله ولا نعبد الا اياه له النعمه وله الفضل وله الثناء الحسن لا اله الا الله مخلصين له الدين ولو كره الكافرون لا اله الا الله كالله بكر هنتني املاك يلم وحده لا شريك له بتشاون منما غار يالله سيون بتشني املاك سنو له الملك وله الحمد نغسنا مسغانا لسو بتشانو وهو على كل شيء قدير سهول النجر ما درك يتشلال لا اله الا الله كسو بكر كالله بكر تككلني املاك يلم ولا نعبد الا اياه السن انجي ماننا ما ننجز له النعمه نعمه صغا بمولو يا الله نو انيا لا يال صغا بمولو وله الثناء الحسن يا مار وداس يم لسونو لا اله الا الله كالله بكر تككلني املاك يلم مخلصين له الدين امنتاچن لسو ترت يادرغن سنهون وله ولو كره الكافرون كافروچون كا ቢጠሉ እኛ እምነታችንን ዲናችንን ለሱ ያጠራን ስንሆን የሱን ብቸኝነት እንመሰክራለን። ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ሱብሃንአላህ አልሐምዱሊላህ ወላሁ አክበር 33 ጊዜ ሱብሃንአላህ አልሐምዱሊላህ አላሁ አክበር ይደጋገማል። ወይም 33 ጊዜ ሱብሃንአላህ 33 ጊዜ አልሐምዱሊላህ 34 ጊዜ አላሁ አክበር ይባላል። የተለያዩ አባባሎች አሉ። ወይቁሉ ከዛም ይበል لا اله الا الله وحده لا شريك له له الملك وله الحمد وهو على كل شيء قدير تمام المئة 33 ጊዜ ሱብሃንአላህ አልሐምዱሊላህ አላሁ አክበር ካለ በኋላ
33 ሲባዛ በ3 99 ነውና የሚሆነው 100 ለመሙላት لا اله الا الله وحده لا شريك له له الملك وله الحمد هو على كل شيء قدير ይባል። እደን በዚህ መልኩ ከሶላት በኋላ ያሉ ዚክሮች ያልቃሉ። ዚክሩ መባል ያለበት ሶላት እንዳበቃ እነዚህ ዚክሮች ድምጽ ከፍ ተደርጎ ነው መባል ያለባቸው። አንዳንድ ሰሃቦች ነብዩ ሶላት መጨረሻቸውን የምናቀው ሰዎች የሶላት ከሶላት በኋላ የሚባለውን ዚክር ድምጻቸውን ጮክ አድርገው ሲሉ ነበር የምናቀው ይላል። በዘመኑ የተረሳ ሱና አያተል ኩርሲ ስትቀር አያተል ኩርሲን ድምጽ ሳናወጣ ነው መናነበው። ይሄን ከማለት በተጀመረ አያተል ኩርሲ እናነባለን። ቁል ሁወላሁ አሐድ ቁል አዑዙ ቢረብ አልፈለቅ ቁል አዑዙ ቢረብ አንናስን እንደዚሁ አንዳንዴ እንቀራለን። ፈርድ ሶላት በዚህ መልኩ ከተተናከከ ዝክር ከተባለ በኋላ ሱና ሶላት ነው የሚቀረው። ሱና ሶላትን ጠብቆ መስገድ ተገቢ ነው። ፈርድ ብቻ የሚሰግድ ሰው የቂያማ ቀን ፈርዱ ላይ ክፍተት ቢኖርበት ከሱና ሶላቱ ነው የሚሟላለት። ፈርዱን ብቻ ይዞ የቀረበ ሰው ክፍተት ቢኖርበት ተመልሶ ዱንያ ላይ ማስተካከል አይችልም። ስለዚህ ሱና ሶላት፣ ሱና ጾም፣ ሱና ሰደቃ ማብዛት የሙእሚኖች መለያ ነው። والرواتب المؤكدة التابعة للمكتوبات عشر كفرض صلاة تيايزو يالو يتبقوا سنوج عصرناچو وهي نزي أسروا يتبقوا سنة وش من لاتشو المذكورة في حديث ابن عمر رضي الله عنهما بعبد الله بن عمر حديث يتكسو سيهونو قال عبد الله بن عمر لالو حفظت عن رسول الله 10 ركعات كرسول صلى الله عليه وسلم 10 ركعات تازب يالو أيتشالو سيسقدو تملك تشالو إلا ركعتين قبل الظهر كظهر بفيت 3 ركعة وركعتين بعدها كظهر بهاله 2 አራቱን ወማተም ወረከዓተይን بعد المغرب في بيته ሁለት ረካ ደግሞ ከመغرب በኋላ ቤታቸው ገብተው ይሰግዱ ነበር። ወረከዓተይን بعد العشاء في بيته እንደዚሁ ከኢሻ በኋላ ሁለት ረካ ቤታቸው ይሰግዱ ነበር 8 ሆነ። ወረከዓተይን قبل الفجر ከፈጅር በፊትም ሁለት ረካ ይሰግዱ ነበር። متفقون عليه البخاري و مسلم ተስማምተው ዘገቡታ። ይህ የተበቁ ከፈርድ ሶላት ተያይዘው ሊሰገዱ የሚገባቸው አራዋቲብ ይባላል። ከፈርድ ሶላት ውጪ ወደ 5 አይነት ሶላቶች አሉ፣ ሱና ሶላቶች ማለት ነው። ከነዚህ ውስጥ አንዱ ከፈርድ ሶላት ተያይዘው የሚሰገዱ አራዋቲብ ተብለው የሚጠሩት ናቸው። 10 ጥብቅ የሚባሉት እነዚህ ናቸው። ላኪን ሌላ ተጨማሪ ሚዛ ማረግ ያላቸው አጅር ያላቸው ደግሞ በቀን 12 ረካ ሶላት የሰገደ ሰው ጀነት ላይ ቤት ይሰራለታል ብለዋል። እነዚሁ ራሳቸው ከመሆኑ ጋር በሌላ ሐዲስ እንደተጠቀሰው ከዙህር በፊት 4 ረካ የሰገደ ከኋላ 2 ከመግሪብ በኋላ 2 ከኢሻ በኋላ 2 ከሱቢ በፊት 2 ማለት ነው። ታክን የተበቁ ራቲባዎች የሚባሉ እነዚህ ናቸው። ይህ በእንዲህ እንዳለ ከዙህር በፊት 4 ረካ የሰገደ ከኋላ 4 ረካ የሰገደ እሳት አይነካውም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። من صلى قبل الظهر 40 وبعدها 40 حرمه الله على النار اخرجه الترمذي وصححه الالباني امام ترمذي بزغبوتنا الباني صحيح بالوت حديث كظهر بفيت 4 كهالا 4 يسجد سو الله سبحانه وتعالى السن جهنم لاي ارم يادرغباتال بلوا اندزيو كعصر بفيتم 4 ركعه مسجد يا الله نزنتنا رحمه اندمياسد تنغرو اندزيو بتقلو باذاننا باقام محل صلاه اندالم نبي صلى الله عليه وسلم تناغرو بزي مسرد كمغرب بفيت 2 ركعه يسجد كعشاء بفيت 2 ركعه يسجد كعصر بفيت 2 4 ይሰገዳል። ምን ጊዜም በአዳና በይቃ ማህል ሶላት አለ። ላኪን የተበቁ ሱና ራቲባ የሚባሉት እዚህ ሐዲስ ላይ የተተከሱት ናቸው። ለመሰረቱ እነዚህ ሱናዎች ቤት ነው መሰገድ ያለባቸው። ምናልባት ቤት ከገባ በኋላ ደክማለው ዘነጋለው ልጆች ያዘናጉኛል ብሎ የፈራ ሰው መስጊድ ሊሰግድ ይችላል። ላኪን ይሄን ችግር መቅረፍና ማስተካከልና ቤት መስገድ አለበት። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ተሻለ ሶላቱ ማለት ቤት የሚሰግደው ሶላት ነው ከፈርድ ሶላት ውጪ ብሏልና ነብዩ ሰለላሁ ዐለይሂ ወሰለም። እዚ ሐዲሱ ላይ እንዳለውም አብዱላህ ኢብኑ ዑመር ባስተላለፉት መሰረት ወረካዕተይን بعد المغرب في بيته ቤታቸው ውስጥ ከመግሪብ በኋላ 2 ረካ ያሰግዱ ነበር። ቤታቸው ውስጥ ከኢሻ በኋላ 2 ረካ ያሰግዱ ነበር ይላል አብዱላህ ኢብኑ ዑመር። ማለት የረሱል ሰለላሁ ዐለይሂ ወሰለም የባለቤታቸው የሐፍሳ ወንድም ነው። ቤት በገባበት ጊዜ እዛ ቤት በሚሆንበት ጊዜ ሲሰግዱ አይቶ የዘገበው ሊሆን ይችላል። እነሆ እነዚህ የሶላት አፈጻጸምና ከሶላት በኋላም ያሉ አትካሮች እንደዚሁ ሱና ሶላቶች ናቸው። በቀጣይ ደርስ እስክንገናኝ ድረስ አላህ ከእናንተ ጋር ይሁን። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።